የኤፍራጥስ ወንዝ ስር ያሉት መናፍስት እነማን ናቸው? በቀደመው ቪዲዮአችን ስለ ኤፍራጥስ ወንዝ መድረቅና ቅዱሳን መጻሕፍቶች ስለሰጡት ትንቢት አቀርበንላችኋል። ዛሬ ደግሞ ወንዝ ውስጥ አሉ ስለተባሉት መናፍስት የምናቀርብላችሁ ይሆናል። መጽሐፍ ቅዱስ ላይ የኤፍራጥስ ወንዝ ሲደርቅ ከውስጡ አራት መናፍስት እንደሚወጡና የዓለምን 1/3 ወይንም 2 ቢሊዮን ህዝብ እንደሚገሉ ይናገራል። እናም እነዚህ የሚፈቱት አራት መናፍስቶች እነማን ናቸው? ብዙ የሃይማኖት አባቶች ሊቃውንት እነዚህን ወንዝ ውስጥ ያሉት መናፍስት የንፍሌም ወይንም የወደቁት መላእክት ሊሆኑ እንደሚችሉ ግምታቸውን ያስቀምጣሉ። ስለ ንፍሌም ወይም እነዚህ የወደቁ መላእክትም መጽሐፈ ሄኖክ ላይ ተጽፎ የሚገኝ ሲሆን ስለነሱም ታሪክ ባጭሩ እንደዚህ እናቀርብላችኋለን። ከብዙ ዘመን በፊት ሰማይ ላይ ይኖሩ የነበሩ ወደ 200 የሚጠጉ መላእክት በምድር ይኖሩ የነበሩትን የሰው ልጆችን ለመራዳት ወይንም ምግባርን ለማስተማር በፈጣሪ ታዘው ይወርዳሉ። እነዚህ መላእክት ስጋ ለብሰው ምድር ላይ በመጡበት ሰዓት ሴቶች የሰው ልጆችን አይተውና በውበታቸውም ተማርከው ለስጋይ ፍላጎታቸው ተመኙ። ሁሉም የተመኙትን ያገኙ ዘንድ ተነጋግረው እናም ሴቶችን በመምረጥ ከፈጣሪ የሚመጣውን ቅጣት አንድ ላይ ለመቀበል ተማምለው ያሰቡትን ከሰው ልጆች ጋር ይፈጽማሉ። ወንዶች ልጆችንም በማፍራት ለመላእክት ብቻ ተሰጥቶ የነበረውን ታላቅ ዕውቀት ለሰው ልጆችም ማስተማር ጀመሩ። ይህንንም የተደበቀ ዕውቀት ከነርሱ ውጪ ማንም ሰው እንዳያውቅ በማስጠንቀቅ ለልጆቻቸው መላእካዊ ጥበቦችን መግለጽ ጀመሩ። ይህም ዕውቀት የሰው ልጆችን ለማጥፊያነት ከምንጠቀማቸው ዕውቀቶች ውስጥ አንዱ ሲሆን እንደ ሽጉጥ አይነትና የሰው ልጆችን ከእንስሳት ጋር የማዳቀል ጥበብም ይገኝበታል። ግማሽ መልአክና ግማሽ ሰውም ሆነው የተፈጠሩ ልጆች በሁለቱም አፈጣጠራቸው መገለጥ ሲችሉ ወደ መላእካዊ ቅርጻቸው ሲቀየሩ ሰውነታቸው በመጨረሻው ዘመን ላይ ይመጣል የተባለውን የአውሬውን ቅርጽ እንደሚመስሉ የተለያዩ ሀገራት ታሪኮች ያሳያሉ። ይህንንም የጸናች ኃጢአት የፈጸሙት መላእክት እንደፈሩት ከፈጣሪ የቅጣት ቁጣ ይደርሳቸዋል። ይህንንም ቅጣት ለመናገር የተመረጠው በእነርሱ ዘመን ይኖር የነበረው ኢትዮጵያዊ ቅዱስ ሄኖክ ሲሆን እርግማኑ መላእክቶቹ ሴቶችን ልጆቻቸውንም ጭምር ይቅር እንደማይላቸው ነበር የሚናገረው። ይህንንም እርግማን ሄኖክ ከተናገረ በኋላ ያረገ ሲሆን ወደፊት ይመጣል ተብሎ የተተነበየውንና የጻፈውን የመጽሐፍ ቅዱስ አንድ አካል የሆነው መጽሐፈ ሄኖክ ላይ በደንብ ተብራርቶ እናገኘዋለን። መጽሐፈ ሄኖክ ምዕራፍ 3 ከቁጥር 5 እስከ 6 እንዲህ ይላል፣ ዳግመኛም እግዚአብሔር ሩፋኤልን አዛዚኤልን እጁንና እግሩን አስረህ በጨለማ ውስጥ አጉዘው አለው። በዱዴኤልም ያለች ምድረ በዳዋንም ክፈታት፣ እርሱንም በዛ በጨለማ ውስጥ ጣለው፣ በላዩም ላይ እንክብል ሽፎሻፍ ድንጋዮችን ግጠምበት በማለት ይናገራል። እናም ታዲያ ይህንን ምዕራፍ ሊቃውንት በማጣቀስ የኤፍራጥስ ወንዝ ውስጥ የሚኖረው መንፈስ ይህ ሊሆን ይችላል በማለት ግምታቸውን ያስቀምጣሉ። በእርግጠኝነት መናገር የምንችለው ነገር ግን ከእስር የሚፈታው መንፈስ ሰዎችን ለማጥፋት ተዘጋጅቶ ይጠብቅ የነበረው እንደሆነና የሰው ልጆች ጠላት እንደሆነ እርግጠኞች ነን።